የስድስት ቀኑ ፕሬዝዳንትና የሄርማን ኮሆን ክህደት የአያሌ ኢትዮጵያውያን ህይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሽጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለ ማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን ወረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረኪዳን ተክተው ይሰራሉ። ግንቦት 13 ቀን 1983 በመጀመሪያ ኬንያ በመቀጠል ወደ ዚምባብዌ ስልጣናቸውን ለቀው የኮበለሉት መንግስቱ ኃይለ ማርያምን በመተካት የኢሂድሪ ፕሬዝዳንት የሆኑት ሌፍተናንት ጀነራል ተስፋዬ ገብረኪዳን ካቢኔያቸው አገሪቱን ከገባችበት የቀውስ አጣብቂኝ ለማውጣት መጣጣር ጀምረው ነበር። በአራቱም ማዕዘን ሙሉ ትጥቁን እንደያዘ ወደ አዲስ አበባ በመግባት ላይ ያለውና በተለያዩ ጦር ግንባሮች ከግዳጅ ወረዳው የፈገፈገው ለዓመታት በጦርነት ላይ ሰነበተው ጦር በአዲስ አበባ ከተማ እየተዘዋወረ የዕለት ጉርሱን እየለመነ አገሩ ለመግባትም የሆነውን ገንዘብ ለማግኘት መሳሪያውን በርካሽ በመሸጥ ላይ ነው። አዲስ አበባ በማንኛውም ሰዓት ዙሪያዋን በከበቧት አማጽያን ቁጥጥር ስር መውደቋ አይቀሬ ነው። ከሚመጣው እልቂትና ደም መፋሰስ ለመዳን ሁሉም በየቤተ እምነቱ ወደ ፈጣሪው እየለመነና እየተማለደ ነው። አብዛኛው ሕዝብ ለወራት ለሳምንታት ጦርነት ሊካሄድ ይችላል በሚል እህል ቀለቡን በውድ ዋጋ እየገዛ ማከማቸቱን ተያይዞታል። ፕሬዚዳንት መንግስቱ ኃይለ ማርያም አገር ጥለው ከመውጣታቸው 12 ቀን ቀደም ብሎ በጠቅላይ ሚኒስትር ተስፋዬ ዲንቃ የሚመራ የሚኒስትሮች ምክር ቤት አዋቅረው ነበር። በጊዜው በፍርሃት ቆፈንም ውስጥ ቢሆን የእያንዳንዱን እንቅስቃሴ በትኩረት የሚከታተለው አዲስ አበቤ ይህን አዲስ የተዋቀረውን ካቢኔ በተስፋዎች የተሞላ ነው ሲል ነበር። አሁን ደግሞ ፕሬዚዳንቱም ስማቸው ተስፋዬ ስለሆነ የመንግስት አመራሩን የአራቱ ተስፋዎች መንግስት የሚል ቅጽል ስም ሰጥቶት ነበር። ጠቅላይ ሚኒስትር ተስፋዬ ዲንቃ፣ የውጭ ጉዳይ ሚኒስትር ተስፋዬ ታደሰ፣ የሀገር ውስጥ ጉዳይ ሚኒስትር ተስፋዬ ወልደስላሴ፣ ፕሬዚዳንቱ ተስፋዬ ገብረኪዳን ነበሩ። በሌፍትናንት ጀነራል ተስፋዬ ገብረኪዳን ተጠባባቂ ፕሬዚዳንት ሰብሳቢነት የሚኒስትሮች ምክር ቤት የመንግስት ምክር ቤት አባላት በሙሉ ረቡዕ ግንቦት 14 ቀን 1983 በድንገት ከሀገር የወጡት መንግስቱ ኃይለ ማርያም መወገድን ተከትሎ የህዝቡን ድጋፍ ለማግኘትና ሀገሪቱን ለማረጋጋት ሊወሰዱ ስለሚገባቸው እርምጃዎች ተወያይቶ ውሳኔዎችን አሳለፈ። በትላንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው። የሀገራችን የወደፊት ፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ ወዳለሁ። የተለያዩ የህብረተሰብ ክፍሎች ተወካዮች መንግስት ከአማጽያን ጋር በሰላም ድርድር በማድረግ ሁሉን አቀፍ የሽግግር መንግስት ለማቋቋም የቀረበን የተለያዩ ወገኖችን የሽምግልና ጥረት የኢሂድሪ መንግስት መቀበል እንዳለበት ማሳሰብና ድምፃቸውን ማሰማት ጀምረው ነበር። የኮሎኔል መንግስቱ ኃይለማርያም ሀገር ጥሎ ወደ ዚምባብዌ ማቅናት በአሜሪካና በሌሎች ጸረ ኢትዮጵያ አቋም ባላቸው መንግስታት የተሰረበ ሴራ ሰለባ ሆነው እንጂ ህዝባቸውንና ሀገራቸውን ጥለው አይሄዱም የሚል ጽኑ አቋም ያላቸው ደጋፊዎቻቸው በእንባና በሲቃ ጭምር የመንግስቱን ሀቀኝነት ለማስረዳት ይከራከሩ ነበር። አብዛኞቹ የኢትዮጵያ ሰራተኞች ፓርቲ አባላትና በተለያዩ የኃላፊነት ቦታ ተመድበው የሚሰሩ የመንግስት ባለስልጣናት ግን ፕሬዝዳንት መንግስቱ
የመስራቁ የሶሻሊዝም ጎራ የሪዮት ዓለም ለውጥ ሲያደርግ በሚካኤል ጎርባቾቭ የምትመራው ሶቪየት ህብረት የግላስኖቭና የፔሬስትሮይካ መርሃ ግብርን በስራ ላይ እንደዋለች ነበር። የሀገሪቱን የመንግስት የፖለቲካ ፕሮግራምን ቀየር እርምጃችንን ከዓለም ጋር እናስተካከል ብለው ያቀረቡት ጥያቄ በመንግስቱ ኃይለ ማርያም አምባገነንነት ውድቅ በመደረጉ አሁን የሚካሄደው የተጣደፈ የአቋም ለውጥ ምንም ዋጋ የማያስገኝ ነው ብለው ተስፋ ቆርጠው ነበር። አራት ኪሎ የሚገኘው የፓርላማና የመንግስት ምክር ቤት ቅጥር ግቢዎችን የሚያዋስነው ወደ ቅድስት ስላሴ ካቴድራል ዋና በር የሚያደርሰው መንገድ ለአመታት በግንባታ ተዘግቶ ምዕመናኑ በመንፈሳዊ ኮሌጅ በኩል ባለ በር በኩል ነበር ለመግባትና ለመውጣት ይገለገሉ የነበረው። በኢሰፓ አመራሮች ትእዛዝ የታጠረውን የግንባታ ሐሙስ ግንቦት 16 ቀን 1983 የልጅ ኢያሱ ሚካኤል ልጅ እንደሆኑ የሚነገርላቸው ልጅ መስፍን ኢያሱ ተከራይተው ይሁን በውሰት ባመጡት ግሬደር ፈራርሶ መንገዱ ለምዕመናኑም ለትራፊክም ክፍት አደረጉት። ይህን የስላሴ ቤተክርስቲያን በር መከፈትና የዘጋውን የግንባታ መናድ የሰማው የአዲስ አበባ ህዝብ ከያቅጣጫው ወደ ስላሴ ቤተክርስቲያን በመትመም ፈጣሪ ለዚህ ስላበቃው ከማመስገኑ በተጨማሪ በሀገሪቱ ላይ ያንዣበበውን የጥፋት አደጋ በምህረቱ ያስወግድለት ዘንድ ፈጣሪውን ይማጸን ነበር። እኩለ ቀን ላይ በብዙ ሺዎች የሚቆጠር የአዲስ አበባ ነዋሪ በቡድን በቡድን በመሆን ወደ አብዮት አደባባይ አቅጣጫ ይተም ጀመር። ምክንያቱም ለስድስት ዓመታት ያህል በአፍሪካ አንድነት ድርጅትና በኢዮቤልዩ ቤተ መንግሥት መሃል ባለ አውራ ጎዳና መሃል የአፍሪካ አንድነት ድርጅት መስራች የሀገር መሪዎች ለመታሰቢያ የተከሏቸው ዛፎች የሚገኙበት የህዝብ መናፈሻ ውስጥ ፊቱን ወደ ቦሌ ዓለም አቀፍ አየር ማረፊያ የሚወስደው አውራ ጎዳና አቅጣጫ አድርጎ የሚታየውን የቭላድሚር ኢሊች ሌኒን ሐውልት እንደሚገረሰስ በወሬ ወሬ በመስማቱ ነበር። ሐውልቱ ከተተከለበት 1 ሜትር ከ45 ሳንቲሜትር ርዝመት ያለው መድረክ መሳይ ሰገነት ላይ በክሬን በካቦ ታስሮ እየተጎተተ ለመንቀል የሚደረገውን ጥረት በብዙ ሺህ የሚቆጠሩ የአዲስ አበባ ነዋሪዎች እየተከታተሉ ነበር። 9.8 ቶን የሚመዝነውና 7 ሜትር ተኩል ርዝመት ያለው ከብሮንዝ የተሰራው የሌኒን ሐውልት ለሰዓታት በተደረገ ጥረት ከቆመበት ተነቅሎ ተወገደ። በጊዜው ህዝቡ በዱላ፣ በድንጋይ፣ በአካፋ፣ በዶማና በመዶሻ ሐውልቱን እየደበደበ ቁጣውን ሲገልጽ በመወገዱ የተሰማውን ደስታ የኢትዮጵያን ባንዲራ እያውለበለበ ሲጨፍር ነበር ያመሸው። ሐውልቱ በሎቤር ተጭኖ ወደ ጊዜያዊ ማረፊያው ተወሰደ። ከዚሁ ጋር በተያያዘ በማዘጋጃ ቤት በአራት ኪሎ የሰርቶ አደሩ ቁጥር ኮሚቴ ጽፈት ቤት ህንፃና የተለያዩ አካባቢዎች የተሰቀሉ የመንግሥቱ ኃይለማርያም ፎቶግራፎች እንዲወርዱ ተደረገ። በዚያ ዕለት ሙሉ ቀን በሚኒሊክ ቤተ መንግሥት በከርቸሌ በሦስተኛ ሻለቃና በተለያዩ እስር ቤቶች የታሰሩ የፖለቲካ እስረኞችና በግንቦት 8 በፈንቅለ መንግሥት ተካፍለዋል ተብለው በተለያየ እርከን በእስር እንዲቀጡ የተፈረደባቸው የጦር መኮንኖችና ወታደሮች በሙሉ ከእስር ተፈተው ከቤተሰባቸው ጋር እንዲቀላቀሉ የሌፍተናንት ጀነራል ተስፋዬ ገብረ ኪዳን መንግሥት እርምጃ ወሰደ። ያን ሰሞን አዲስ አበባና በዙሪያዋ ገና ጨለምለም ሲል ጀምሮ እስከ እኩለ ሌሊት ድረስ የተለያዩ የጦር መሳሪያዎች የተኩስ ርምታ እየተናጠች ነበር የከረመችው። ብዙዎቹ የከተማዋ ነዋሪዎች በዚሁ የግብር ይውጣ ተኩስ ለከፍተኛ ጭንቀትና ፍርሃት ተዳርገው ነበር። ጠመንጃ፣ ሽጉጥና ቦምብ የታጠቀ መለዮ ለባሽ የአዲስ አበባ ከተማ አውራ ጎዳናዎችን ሞልቶ ቢታይም በአንድም አካባቢ በጦር መሳሪያ እያስገደዱ የዝርፊያና የወንብድና ተግባራት ፈጽሞ አልተስተዋልም። ከየጦር ግንባሩ ወደ አዲስ አበባ እየገባ ያለውን የተጎሳቆለ ወታደር ለመመገብና የዕለት ጉርሱ እንዲቋደስ የአዲስ አበባ ሕዝብ ገንዘብ እያዋጣ ምግብ እያበሰለ ይመግባቸው ነበር። መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት ዲፕሎማቶቻቸውንና ዜጎቻቸውን ወደ ጎረቤት ሀገር ኬንያ እንዲጓዙ በማድረግና ወደ የሀገራቸው በመመለስ በድንገት ሊፈነዳ ይችላል ብለው የሰጉት የእርስ በርስ ጦርነት ሰለባ እንዳይሆኑ ለማድረግ እየተረባረቡ ነበር።
بإثيوبيا اللون وطرت الناس قاتين الجسبتن هنيتا بكربت ميكات التلوث بإثيوبيا يي أمريكا إمباسي شو مامنت بعدين يتقطع ميهلو يي ليفتنان جنرال تصفي قبل كيدان شو مامنتن بجارة النابة قلبة مع النجر يي هيدري مانجس بقطع يوسامنت بلندن لما كير كتروبة عزلت يي سلام كونفرنس لاي ما كافلن دالبت يساسبونه بر روبرت هوديك بوب فريزر النّا أرفينغ هيكس يتبالوت بقود دايفت سامي معرق المسارو يه أمريكا ديبلوماتوج يه أمريكا ردات يه وچه قود داي منيستر لأفريكا بحنوت مستر هرمان كون عدرا دارينت بلندن ميكايدو يه سلامنا أرك كونفرنس تاكن أكن حيلاتن بمولو ياساتفة عند يه تأمر منغس ما قواقوا من قبو يادرق الدل يسنهك عندوهنا بمقلز بأدلو يه توبيا منغس سندي تاكم ياساسبونه بر دم مفاتت بكثت يابك عزن تكسون ديكومن بتقامي يتسلفو توغنوش عفاتعي ملاش يتبقن يهاجراتشن يودفتي بولتكا هونيتا هزبن ديوثن بكدميا لمشاقا غريام كل موغن تساتافي يميون بس يشكجر من قست بهزباتشن فيتنا سوستن يوغن تازابيوش بتقن يبس بغاراس من مثل ما بقوقام زدمجو مهوناتشنن بزيو عقاتاني دقمي لما رقاقت